እንደተሰበሰቡ እንደገለባ መቻለባችሁ አንድሚረባ እንኳን አደረሳችሁ አጭሩ ታጥቀው ተራሩ ዘራፍ ዛፍ ይቆረጣል ከሞኝ መራ ከጀመረማ ወሳኙ መራ ራሱ ገርፎ ይጮሃል ጅራፍ አካኪ ዘራ ወባት ነው ተገረ መሽቀላለና ባገረቦ ወገን አገረቆነው እንደሚያረገን ህብረታችን ነው የሚታደገን ከሰሜኑ ጫፍ እስከ ደቡቡ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቁ ገለብ ሰው ጥያቄው ያመኛል
አፍሮኛል አሉፍ ሃው የማናት ወለይ ሰሪና ጠይቀኝ ጥያቄው ያመኛል አሉፍ ያስከፍሎኛል ኢትዮጵያዊ ሁኜ ብሞት ይሻለኛል እየሞት ያቆም ካታገር ዛሬ ዘመናን ብትቀይር እንኳን አደረሰልል ወደድኩኝ ክብር ምስጋና ላንተ ይሁን ለራስህ ያልሆንከው ወጥ